ባለፉት ዓመታት የከተማዋን ወጣቶች ተጠቃሚነትና ሁለንተናዊ ተሳትፎ ለማረጋገጥ የተከናወኑ አበይት ተግባራትን አስመልክቶ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረገው የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ ወጣት መለስ አባተ የከተማዋን ወጣቶች ጥያቄዎች ለመመለስና ሁለንተናዊ ተጠቃሚነታቸውን ለማረጋገጥ በተሰራው ሪፎርም ተጨባጭ ውጤት መገኘቱን ይናገራል። በከተማችን የሚገኙ ወጣቶች በአጠቃላይ በሀገራዊ ጉዳይ የሚሆን በከተማዊ ጉዳዮች ላይ ተሳትፎና ተጠቃሚነታቸው ከጊዜ ወደ ጊዜ ከፍ እያለ የመጣበት ሁኔታ አለ። ይሄ የሆነበት መሰረታዊ ምክንያት የመጀመሪያው ያው እንደ ብልጽግና ፓርቲ ችን ሀገር መምራት ጀምሮ የተለያዩ የሪፎርም ስራዎች ተከናውነዋል። በፖለቲካው የፖለቲካ ሪፎርም አለ፣ ማህበራዊ ሪፎርም ስራዎች አሉ፣ የኢኮኖሚ ሪፎርም ስራዎች አሉ፣ የዲፕሎማሲ ጭምር ማለት ነው። እና እነኚህ በየመስኩ የተከናወኑ የሪፎርም ስራዎች እዛ ውስጥ ያለውን የወጣቱን ተሳትፎና ተጠቃሚነት ሊያጎለብት በሚችል መልኩ የተከናወኑ የሪፎርም ስራዎች ናቸው። ህብረ ብሔራዊ በሆነች ሀገር መቻቻልና ከጽንፍ አስተሳሰብ መውጣት ተገቢ መሆኑን የሚናገረው ኃላፊው ወጣቱ ለጽንፈኝነት አስተሳሰብ እንዳይጋለጥ እየተሰራ መሆኑን ጠቁሟል። ህብረ ብሔራዊ በሆነች ሀገር ይሄ የመቻቻል የምትባለው ቶት በጣም አስፈላጊ ነው። ያንተ ቲንኪንግ ብቻ ነው ትክክል ብለህ የምታምን ከሆነ ይሄን ወደ ጽንፍ የሚወስደው እና ወጣት ከዚህ ቲንኪንግ እንዲወጣ ነው እኛም የምንሰራው ማለት ነው። በየዘርፉ የወጣቱን ተጠቃሚነት የሚያረጋግጡ እድሎች ያሉ መሆናቸውንና በእነዚህ እድሎች መጠቀም እንደሚገባ ያሳሰበው ኃላፊው ከቅርብ ጊዜ ወዲህ በተለይም በሀገር መከላከያ ሰራዊት ላይ የሚደረገው የስም ማጥፋትና የመከፋፈል አካሄድ ተገቢነት የሌለው መሆኑንና ወጣቱ ትክክለኛ መረጃዎች ላይ በመመስረት ለሀገር መከላከያ ሰራዊት ያለውን ድጋፍና ደጀንነት አጠናክሮ ሊቀጥል ይገባል ብሏል። ሀገር መከላከያ ሰራዊት የኢትዮጵያን አንድነት መገለጫ ነው። አንድነት መገለጫ ነው። ይሄ ለአንድ ብሔር ወይ ለተወሰነ ብሔር ወይ ደግሞ ሀገር እያስተዳደረ ላለ ፓርቲ የምትወው ምናምን ጉዳይ አይደለም። ከዛም ከፍ ያለ ነው። የሀገር ህልውና ነው። የተለያዩ አካላት የተለያየ ሀሳቦች ቢያነሱ እንኳን ኢትዮጵያን ወጣቶች የሀገር መከላከያ ሰራዊት ላይ እንደ በፊት በተለመደው አይነት ቲንኪንግ ድጋፍ ነው መንቀሳቀስ መቻል ያለባቸው። የኢትዮጵያ ህዝብ ደጀኑ የሆነውን የሀገር መከላከያ ሰራዊት ከጎኑ ሊቆምና በሰራዊቱ የሚቃጡ እኩይ ተግባራትን ሊመከት እንደሚገባም ተመላክቷል።